ሰላም ሰላም የተወደዳችሁ የእግዚአብሔር ቤተሰቦች ወንድማችሁ ፕሮፌት አትናፉ ነኝ። ዛሬ ከዚህ ተራራ ላይ አንድ መልእክት አስተላልፋላችሁ ወዳለው ክብር ለኢየሱስ ይሁን። መጽሐፍ ሲናገር እንደዚህ ይላል፣ ስለ ጸሎት የእግዚአብሔር ቃል ሲናገር ፈልጉ ታገኙማላችሁ፣ መስጊያዬንም አንኳኩ ይከፈትላችሁማል ይላል። ስለዚህ የሚለምን ሁሉ ይቀበላል ይላል። የሚገርማችሁ ነገር ስለዚህ የሚለምን ሁሉ ይቀበላል። በእግዚአብሔር ፊት ያስቀመጣችሁ የትኛውም ጥያቄያችሁ ዛሬ መልስ እንዲያገኝ ጸልያለሁ። በየትኛውም አይነት ሁኔታ ውስጥ ያላችሁ፣ በየትኛውም በማይመች ሁኔታ ውስጥ ያላችሁ፣ ከባድ የሆነ ቻሌንጅ ውስጥ ያለፋችሁ ያላችሁ ለእናንተ ጸልያለሁ። በጌታ በኢየሱስ ክርስቶስም የእግዚአብሔር እጅ ባላችሁበት ያገኛችኋል። የሞሎኮ ጣልቃ ገብነት ይወርድላችኋል። አባቴ ሆይ በጌታ በኢየሱስ ስም ይህንን ቪዲዮ ለሚያዩ ሰዎች ባሉበት በየትኛውም አጋጣሚ ላይ ክንድ እንዲረዳቸው፣ እጅ እንዲረዳቸው፣ መንፈስ ቅዱስ እንድትረዳቸው፣ አዲስ ነገር በሕይወታቸው ላይ እንዲሆን በጌታ በኢየሱስ ስም ጸልያለሁ። የተዘጋ በር ይከፈት። የተበላሸ ጉዳይ በኢየሱስ ክርስቶስም ይስተካከል። ዝግ ሆኖ የቆየ በር አሁን እየተከፈተ ይሆን በጌታ በኢየሱስ ክርስቶስም። የሚለምን ሁሉ ይቀበላል እንደሚል በጌታ በኢየሱስ ክርስቶስም አሁን እለምናለሁ፣ ጸልያለሁ። እግዚአብሔር አምላክ ሆይ ቫካቲራ ሶኮቶ ቮኖ ሞንቶ በየትኛው አጋጣሚ ላሉ ወዳጆች ጸልያለሁ። የክብር እጆች ይምጡ፣ የተአምራት እጅ ይምጣ፣ የኃይል እጅ ይምጣ በጌታ በኢየሱስ ስም። ቤሩት ላሉ፣ ዱባይ ላሉ፣ አሜሪካን፣ አውስትራሊያ፣ ሳውዝ አፍሪካ በጌታ በኢየሱስ ስም፣ ሳውዲ አረቢያን፣ የትም ዓለም ላይ ያሉ ኢትዮጵያውያን፣ ኤርትራውያን ይህንን ቪዲዮ የሚያዩ ኢትዮጵያ ውስጥ ያሉ ኤርትራውያን፣ የትም ያሉ በጌታ በኢየሱስ ስም እግዚአብሔር በፊት ያስቀመጡት ጉዳይ ፈልጎ ጸልዮ አንኳክቶ ያልተከፈተላቸው ጉዳይ፣ የቆየላቸው ጉዳይ፣ መልስ ያጣ ጉዳይ፣ የአመታት ጉዳይ በኢየሱስ ስም አሁን መልስ ያገኝ እጸልያለሁ። ከዚህ ተራራ ላይ በጌታ በኢየሱስ ክርስቶስ ስም ነገራቸው መልስን ያገኝ፣ የፈጠነ ጉብኝት እንዲሆን እጸልያለሁ። አሜን ብሎ ሲቀበሉ ቤታቸው ላይ፣ ህይወታቸው ላይ የፈጠነ በኢየሱስ ስም መልስ እንዲሆን ጸልያለሁ። ነገራቸው ይቀየር። በዚህ በክፉ ዘመን እግዚአብሔር አምላክ አንተን የሚሰሙ ሰዎች እንድነሱ እግዚአብሔር አምላክ ሆይ ጸሎታቸው እንዲመለስ በኢየሱስ ስም በፊት ያስቀመጡ ጥያቄያቸው፣ ጸሎታቸው መልስ እንዲያገኝ ጸልይኩ። ከዚህ ደቂቃ ጀምሮ ነገራቸው ይቀየር። አባቴ ሆይ ስለሰማኸኝ አመሰግናለሁ። ጌታ ሆይ ስም ይባረክ። ነገራቸው ስለተቀየረ፣ የትኛውን በሽታ ውስጥ ያሉ ሰዎች ስለተፈወሱ፣ ፈውስ እላያቸው ላይ እንዲሆን እጃችሁን አስቀምጡ በሚያማችሁ ስፍራ ላይ በኢየሱስ ስም አሁን ፈውስ አለፈ። የአምላክ ክንድ ያገኛችሁ፣ ነገራችሁ ይቀየር። የእግዚአብሔር ተአምራት ያገኛችሁ፣ አዲስ ነገር በሕይወታችሁ ላይ ይሁን። በሽታ ይቅለጥ። ኤችአይቪ፣ ካንሰር፣ ደም ግፊት፣ ደም ማነስ፣ የትኛውም አይነት በጌታ በኢየሱስ ስም በሽታ፣ ስም ያለው ስም የሌለው በሽታ የተነቀለ ይሁን። የእግዚአብሔር ጣልቃ ገብነት በሕይወታቸው ላይ ይሁን በጌታ በኢየሱስ ስም አሜን። ወዳችኋለሁ። ወንድማችሁ ፕሮፌት አትናፉ ነኝ። ዩቲዩብ ቻናሌን ሰብስክራይብ አድርጉ። ቶሎ መልእክት እንዲደርስላችሁ ደወል ምልክቱን ተጫኑ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ሁል ጊዜ ፌስቡክ ላይ እንደዚሁ ፕሮፌት አትናፉ አቤል አጥኔ የሚል ፔጅ አለኝ። እሱንም ፎሎ አድርጋችሁ ላይቭ አገልግሎት ተከታተሉ። ጌታ ይባርካችሁ። ሰብስክራይብ አድርጉ። ወዳችኋለሁ። ሻሎም።